በቆላሲያስ ምዕራፍ 1 ላይ ተመስርተን ጸጋን ስለማስተዳደር ነው እየተመለከተን ያለነው። እስካሁን ግልጽ የሆኑ ነገሮችን እግዚአብሔር እየተናገረ እንደሆነ አምናለሁ። እግዚአብሔር ጸጋን ይሰጣል፣ እኛና አስተዳድራለን ነው መልእክታችን። እግዚአብሔር የጸጋ አምላክ ነው፣ ጸጋን ይሰጣል። ልዩ ልዩ ጸጋን ለቤተ ክርስቲያን ሰጥቷል። እንደ ክርስቶስ ስጦታ መጠን ነው እግዚአብሔር የሰጠን። ለዚህ ነው ጸጋ የሆነው በእኛ መጠን ሳይሆን በክርስቶስ መጠን ነው እግዚአብሔር ሰፍሮ የሰጠን። ክብር ለእግዚአብሔር ይሁን። እኛን ቢያይ ኖሮ እግዚአብሔር አንመጥንም ነበር። እኛን ቢያይ ኖሮ እግዚአብሔር ኳሊፋይ አናረግም ነበር። ኢየሱስን አይቶ ጸጋን ሰጠን። ኤፌሶን ምዕራፍ 2 የሚያስተምረን እሱ ነው። እንደ ክርስቶስ ስጦታ መጠን ያ መንፈስ ራሱ እያካፈለ ይሰጣል ተብሎ እንደተጻፈ በመንፈስ ቅዱስ ኢየሱስን አይቶ እግዚአብሔር ጸጋን ሰጠን። እግዚአብሔር ጸጋን ለቀቀልን እና በምድራችንም በቤተ ክርስቲያናችንም እግዚአብሔር ብዙ ጸጋ ሰጥቷል ብዬ አምናለሁ። ሕዝብ ሰጥቶናል፣ ጸጋ ሰጥቶናል፣ በመንፈስ ሞልቶናል። ልዩ ልዩ አይነት ታለንቶች እግዚአብሔር ለቤተ ክርስቲያን ሰጥቷል። አሁን ከእኛ የሚጠበቀው ትውልዳችንን መንካት እንድንችል ለሚመጣው ትውልድ ወንጌልን ደግሞ ማስተላለፍ እንድንችል ኢምፓክትፉል እንድንሆን ተጽዕኖ እንድናመጣ አብያተ ክርስቲያናት እንዲጠነክሩ ወንጌል እንዲሰበክ የተሰጠንን ጸጋ ደግሞ ማስተዳደር አለብን። እሱ ነው ጳውሎስ የሚነግረን፣ እሱ ነው የእግዚአብሔር መጋቢነት የሚለው እሱ ነው። ቆላሲያስ ምዕራፍ 1 ቁጥር 24 ቁጥር 25 ላይ እንዳነበብ ነው የተሰጠኝ የእግዚአብሔር ጸጋ መጋቢ ነኝ ይላል። የተሰጠኝ የእግዚአብሔር ጸጋ ተንከባካቢ ነኝ ማለት ነው። የተሰጠኝ የእግዚአብሔር ጸጋ አስተዳዳሪ ነኝ። ኤፌሶን ምዕራፍ 2 በተደጋጋሚ ያነሳውላችሁ የተሰጠኝ የእግዚአብሔርን ጸጋ የእሱ መጋቢ ነኝ እና እግዚአብሔር ጸጋን ሰጥቶናል፣ ማስተዳደር አለብን። የአገልግሎት ጸጋችንን መጠበቅ አለብን፣ መንከባከብ አለብን። በምን መልኩ እናገልግል ነው እግዚአብሔር ጸጋን ሰጥቶናል፣ በምን መልኩ እናገልግል፣ በምን መልኩ እናስተዳድር የሚሉ ግልጽ ሀሳቦችን ነው በፊታችን ለማቅረብ የሞከርኩት። መጀመሪያ ነገር ሐዋርያው ጳውሎስ የሚናገረው በመከራዬ ደስ ይለኛል። ይሄ በጣም ብዙ ስለጨቀጨኳችሁ በጣም በቃ ብዙ አልናገርም። በመከራዬ ደስ ይለኛል ማለት አገለግላለሁ ነው። አገለግላለሁ። ታስሯል፣ በወህኒ ነው ያለው። ስለ ወንጌል፣ ስለ ቤተ ክርስቲያን፣ ስለ አካሉ መከራ እቀበላለሁ። የክርስቶስ ከክርስቶስ የጎደለውን መከራ እሞላለሁ፣ እደሰታለሁ። እግዚአብሔር ይባርክ። ጸጋን አንጥልም በመከራ ነው። ጸጋን አንጥልም በመከራ እንደ ክብር እያየን እንቀጥላለን፣ እናገለግላለን። በትንሽ በትልቁ የሚያኮርፍ ህዝብ አንሆንም። ጸጋችንን አንከሰክሰውም። እሱ ነው ያወራ ነው። ዛሬ ጠዋት ያየነው የአገልግሎትን ዓላማ ነው። አገልግሎታችንን ለዓላማ እንጠቀምበት ነው። በቃ ዝም ብሎ አይፍሰስ፣ ዝም ብሎ አይባክን ነው እና ጳውሎስ ደስ ይለኛል በመከራዬ ይላል። ስለ አገልግሎቱ ዓላማ ሲናገር እኔ በጣም የሚያስገርመኝ የጨከኑ ናቸው የጥንቶቹ። ያሰቡበትን ነው የሚያረጉት። በደመ ነፍስ አይመላለሱ ወንድሜ፣ በደመ ነፍስ አይመላለሱ። እሰብካለሁ ይልሃል፣ አስተምራለሁ ይልሃል፣ እገስጻለሁ ይልሃል። ሰውን ሁሉም እሰብካለሁ፣ አስተምራለሁ፣ እገስጻለሁ። ምን ለማድረግ ስትለው በክርስቶስ ፍጹም የሆነ ሰው ለማውጣት ነው። እንደው እግዚአብሔር እንደዚህ አይነት ስሌትን ይስጠን ለሁላችን፣ ሻርፕ የሆነ እግዚአብሔር መድረክ ሲሰጣችሁ ምን ልታረጉበት ነው? ወንድሞች እናቶች፣ በጣም ብዙዎቻችን እግዚአብሔር መድረክ እንዲሰጠን እንጸልያለን። ቢሰጣችሁ ምን ታረጉበታላችሁ? ምንድን ነው ዓላማችን? ምንድን ነው ግባችን? ራሳችንን ማሳየት፣ ስሜት ማነቃቃት ወይስ ምንድን ነው ግባችን? ጳውሎስ ዲተርምንድ ነው፣ ዲተርምንድ ነው። እግዚአብሔር የሚሰጠኝን እድል ተጠቅሜ ለሰው ሁሉ እየሰበኩ እየጸለይኩ ለሰው ሁሉ እየገሰጽኩ በጥበብ ሁሉ እየተናገርኩ መጨረሻ ላይ ፍጹም ሰው አወጣለሁ ይላል። ያርግልን እግዚአብሔር የበሰለ ሰው ማውጣት። እግዚአብሔር የበሰለ ፍሬ ለቃሚ ነው። እግዚአብሔር መልካም ገበሬ ነው። ወደ በለሲቷ ሲሄድ ፍሬ ጠባቂ ነው። እሱ ነው ዮሐንስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ እንደተናገረው እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ እንደን እናንተ ደግሞ ቅርንጫፍ ናችሁ። በቃ የወይን ግንድ ነኝ፣ ገበሬው አባቴ ነው፣ ተንከባካቢው፣ እናንተ ደግሞ ቅርንጫፎች ናችሁ። እስከ መጨረሻ ድረስ ዮሐንስ 15 ላይ ከዚህ በፊትም በደንብ አይተነዋል። ዋና ኢየሱስ ያስተማረው ትልቁ ትምህርት ፍሬያማነት ነው። ፍሬ በእኔ ያለውን ፍሬ የሚያፈራውን ቅርንጫፍ አብዝቶ እንዲያፈራ ያጠራዋል። ብዙ ፍሬ ጠባቂ ስለሆነ እግዚአብሔር አብዝቶ እንዲያፈራ ያጠራዋል። ፍሬ የማያፈራውን ደግሞ ይቆርጠዋል። እግዚአብሔር ፍሬ የሚጠብቅ ገበሬን ነው የሚመስለው። ኢየሱስም ሲመለስ ፍሬ ለመልቀም የበሰለ ፍሬ ለመልቀም ነው እና የበሰለ ፍሬ እንድናፈራ፣ የበሰለ ሰው እንድናፈራ፣ የበሰለ ሰው እንድናቀርብ ነው እግዚአብሔር የጠራን ነው። ቤተ ክርስቲያን የበሰሉ የፍጹማን ሰዎች ስብስብ እንድትሆን በሕፃንነት ይጀምር ይሆናል የክርስትና ሕይወት፣ የሚጠናቀቀው ግን የበሰለ ሰው በማፍራት ነው። በክርስቶስ ፍጹም የሆነ ሰውን
ለማፍራት ለማቅረብ አገለግላለሁ ለምን በክርስቶስ ፍጹም የሆነ ሰው ለማቅረብ ቸርች ውስጥ የጎደለ ነገር ይመስለኛል በኢትዮጵያ ቤተክርስቲያን በየርኩበት ሁሉ ለማናገር ሞክራለሁ እናንተም ጋር ዛሬ ጧት ተናግሬያለሁ በአገራችን በአጠቃላይ በአፍሪካ የቤተክርስቲያን ቁጥር እየጨመረ ቢመጣም የህዝብ ቁጥር እየጨመረ ቢመጣም መስራት ያለብን አንዱ ትልቁ ነገር ሰው ማብሰል ነው ለመጣ ነገር ሁሉ ወደ ግራና ወደ ቀኝ የሚገላበጥ ምእመን ያፈራን አገልግሎት ባንል በጣም ጥሩ ነው ወንድሞቼ እህቶቼ መጋቢያን አገልጋዮች ወንጌላውያን ዲያቆናት በተለያየ ቦታ የተሰማራን ሰዎች ነገር ብልጭ ባለ ቁጥር የሚሄድ ምእመን ካፈራን የሆነ ችግር አለ ይኖ ትልልቅ ኑፋቄ አንድ ነገር ነው ትልልቁ ኑፋቄ እሺ ግን የመጣ የሚያስደነግጥ ብልጭ ያለ የሚመስል ነገር ጭስ የጨሰበት ቦታ ሁሉ የሚሄድ ምእመን ካፈራን ወድቀናል ብየ ነው ማምን ለራሴም ቻሌንጅ ማረጋውን ነው ነግራችሁ የሚመጡ ኤክስፒሪየንስስ በቴሌቪዥን የሚለቀቁ ነገሮችን ያያየ ሁሉ የመጣ ሁሉ ካስደነቀውኮ በቃ ፌል አርገናል ማለት ነው ወገኖች እናንተ ራሳችሁ ከተቃላችሁ በስጋ ምናሳድጋቸው ልጆቻችን የመጣ ነገር ሁሉ ብርቅ ቢሆንባቸውኮ የወላጅ ፌለር ነው የወላጅ ውድቀት ነው ልጆቻችንን በሰከነ መንፈስ እንደምናሳድገው በስጋ የሚጎዳ ነገር እንዳይበሉ ወገኖች እሄኮ ነው የኛ ኃላፊነት ልጆቻችን የሚጎዳ ነገር እንዳይበሉ እያስተማርን እየገሰጽን እያሳየን እያስጠነቀቅን ስለሆነ ምናሳድጋቸው ሁለት አመት ላይ ይያሉ የሚመርዝ ነገር ለመብላት እንደፋደፉ ይሆናል ወደዚህ ወደዛ ይሉ ይሆናል የሚጎዳ ነገር ለመያዝ ወደዚህ ወደዛ ይሆነ ይሆናል 10 አመት 15 አመት 20 አመት ሲሞላቸው ግን we made sure አውቀውታል ወደ ግራ ወደ ቀኝ አይሉ በኢየሱስ የረካ ወደ ግራ ወደ ቀኝ የማይል የበሰለ ምእመን የምናፈራበት ዘመን ያርግልን እግዚአብሔር አዲስ አመትና አዲስ አገልግሎት ከፈለጋችሁ ምባርካችሁ በዚህ ነው ወገኖች ሰውን ፍጹም የምናረጋግበት በትንንሽ ቡድኖች ይሆናል መታገለግሉት በተለያየ አይነት ጸጋ ይሆናል መታገለግሉት በስራችን ያሉ እግዚአብሔር የሰጠንን ሰዎች ወደ ፍጹምነት ምናስጠጋበት እንደገና ወደ አዲስ ዲሰርንመንት ምናስገባበት ዘመን እግዚአብሔር ያርግልን የበዛ ምእመን አለን እግዚአብሔር የተመሰገነ ይሁን የእግዚአብሔር ሐሳብ ስለሆነ የበሰለ ምእመን ላይ ብንገለጥ ደግሞ ምድሪቷን እግዚአብሔር አሳልፎ ይሰጠናል በእያምናል ሶስተኛ ሐሳብ ቆላሲያስ ቆነ ይሁሉ የሚያስለፈልፈን ሶስተኛ ሐሳብ በጣም ወሳኝ ሐሳብ ነው ምናገርበትን ጸጋ እግዚአብሔር ይስጠኝ ሶስተኛ ሐሳብ ምን አይነት ሐዋርያ ነው አይ ዶንት ኖ ሁሉን ነገር ጠንቅቆ ያውቃል ሁሉን ነገር ጠንቅቆ ያውቃል የእግዚአብሔር ጸጋ መጋቢ ነኝ ይላል እንዴት ነው ጸጋህን የምትመግበው በመከራ ወደ ኋላ አለልም ይላል እንዴት ነው ጸጋህን የምታስተዳድረው አንተ አገልጋይ ማረጋው ነገር ሁሉ ሰዎችን የሚያበስል እንዲሆን አረጋግጣለሁ ይላል ይሄ ግን የሚመጣው በአንድ ነገር ነው ይሄ የሚመጣው በአንድ ነገር ነው ቁጥር 28 ትላንት አስጽፊያችኋለሁ ሶስተኛው ያስጻፍኳችሁ ማለት ነው ተዚላችኋል ያስጻፍኳችሁ በመከራዬ ደስ ይለኛል ጻፈን ከመጋቢ ነኝ በኋላ በመከራዬ ደስ ይለኛል ጻፈን ከዛስ ያጻፍኳችሁንማ ከረሳችሁ በጣም ከዛስ ፍጹም የሚሆን ሰውን ጻፈን ከዛ ይጻፍ ነው ትዝላችኋል በሉት በደም አረ በጣም ጮክ ብላችሁ ኤግዛክትሊ በቃ እሱን ነው የሚናገረው ጳውሎስ የምንሰብከው እርሱን ነው አለቀ ምን አይነት ጭካኔ ነው ያገልግሎቱ ትኩረት ኢየሱስ ክርስቶስ ብቻ ነው ለጳውሎስ ያገልግሎቱ ትኩረት የተለያየ አገልግሎት አገለግላለሁ ግን ትኩረት የኢየሱስ ብቻ ትኩረት ኢየሱስ ብቻ ምን ሰብከው እርሱ ነው እርሱ የሚለው ኢየሱስን ነው ከዘመናት በፊት ተሰውሮ የነበረ ሚስጥር አሁን ደግሞ የተገለጠ ሚስጥር ክርስቶስ በእናንተ ውስጥ መሆኑ ሚስጥር ያለ ይቀጥልና አሁን እኛ የተለያየ ነገር እናረጋለን እንሰብካለን በጥበብ ሁሉ እንገስጻለን እናስተምራለን በዚህም በግራም በቀኝም ግን እናረጋው አንድ ነው ምን ታረጋለህ የምንሰብከው እርሱ የምንሰብከው እርሱ ያገልግሎት እንዴት ነው የምታስተዳድረው ጸጋን አይ ሜድ ሹር ያገልግሎቴ ትኩረት ኢየሱስ ብቻ መሆኑ ይሄ ነው መልእክቱ የእግዚአብሔር ጸጋ አስተዳዳሪ ነህ? አዎ። እንዴት ነው የምታስተዳድረው? በማረገው ነገር በሙሉ ኢየሱስ መሰበኩ ኢየሱስ መታየቱ ጸጋ ሁሉ ለምን ተሰጠን? ኢየሱስ ክርስቶስ
እንዲሰበክ ትንሽ ለማብራራት ሞክራለሁ። ሞር ኤንድ ሞር ይሄንን መስበክ ከባድ እየሆነ መጣ፣ ግን እሰብካለሁ። አሁን መጀመሪያ ደረጃ ወደዚህኛው ከመሄዳችን በፊት ተመልከቱ፣ ሶስት ጊዜ የተደገመች አንድ ሐረግ አለች ላሳያችሁ፣ በዛውም የእግዚአብሔር ቃል ለማጥናት ይጠቅመናል። ሶስት ጊዜ የተደገመች ሐረግ አለች፣ አይታችኋት እንደሆነ እኛም ቁጥር 28 እኛም በክርስቶስ ፍጹም የሚሆንን ሸውን ሁሉ አገኛችኋት፣ ሸውን ሁሉ እናቀርብ ዘንድ ሸውን ሁሉ እየገሰጽን ሸውንም ሁሉ በጥበብ ሁሉ እያስተማርን። አገኛችኋት? ሶስት ጊዜ ምን የምትል ቃል ናት? ሸውን ሁሉ ሸውን ሁሉ ሸውን ሁሉ ቨሪ ኢንቴንሽናል። ሸውን ሁሉ ሸውን ሁሉ ሸውን ሁሉ ስሙኝ ወገኖቼ፣ በደንብ አድርጋችሁ ልብ አድርጋችሁ፣ እግዚአብሔር ቤተ ክርስቲያንን ይታደጋል ብዬ አምናለሁ። የቤተ ክርስቲያን የአገልግሎት ድንበር የለውም፣ ጂኦግራፊክ ድንበር የለውም። ሰው ሁሉ ሰው ሁሉ ሰው ሁሉ ሰው ሁሉ ይህ እኮ ወደ ክርስቶስ ከመንደርደሬ በፊት ነው። የቤተ ክርስቲያን የአገልግሎቷ መስክ ሰው ሁሉ ነው። ጳውሎስ ማን ነው ኦዲየንስ? ሰው ሁሉ ሰዎችን ሁሉ ድንበር የላትም ቸርች። የቤተ ክርስቲያን ቴሪቶሪ የቤተ ክርስቲያን የአገልግሎት ቴሪቶሪ ድንበር የለውም። ሰዎችን ሁሉ የምትሰብከው ማን ነው? ሰዎችን ሁሉ ፍጹም ለማድረግ የምትጥረው ማን ነው? ሰዎችን ሁሉ ወንጌልን የምትሰብከው ክርስቶስን የምትሰብከው ለማን ነው? ሰዎችን ሁሉ። የሰዎች ሁሉ ናት ቤተ ክርስቲያን። የመማፀኛ ከተማ ናት ቤተ ክርስቲያን። ሰው ያለ ቀለሙ ያለ ቋንቋው ያለ ባህሉ የሚገባባት ናት። ኢየሱስን የጠራ ሁሉ ወንድማችን እህታችን የሚሆንባት ናት። መስካችን ሰው ሁሉ ነው። የመጣ ነገር ሁሉ እኛን ድንበር አያበጅልንም። ኦልሬዲ ድንበር ሰጥቶናል። ምን ብሎ እንግዲህ ወደ ዓለም ሁሉ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ፍጥረትን ወንጌልን ለፍጥረት ሁሉ ስበኩ። የቤተ ክርስቲያን ድንበር ምን ይባላል? ፍጥረት ሁሉ። የቤተ ክርስቲያን ድንበር ምን ይባላል? የአገልግሎት ሰዎችን ሁሉ፣ ሰዎችን ሁሉ። ይሄ ብዙ አልቆይበትም ስላላሰብኩት፣ ግን ለትሚቴሌ ወንድሞች እናቶቼ፣ ክርስትናችን እየተፈተነ ያለበት ዘመን ነው። ቤተ ክርስቲያን የቋንቋ አይደለችም፣ የባህል አይደለችም፣ የዘር አይደለችም። ቤተ ክርስቲያን የክላስ አይደለችም፣ የሀብታሞች አይደለችም፣ የድሆች ብቻም አይደለችም። ቤተ ክርስቲያን የተማሩ ሰዎች አይደለችም፣ ያልተማሩ ሰዎች አይደለችም። ሰው ሁሉ የምንሰብከው ለሰው ሁሉ፣ የተማረ ያልተማረ፣ ሀብታም ድሃ፣ ሰው ሁሉ። እግዚአብሔር ይርዳን። ሰዎች ሁሉ ኦዲየንሳችን፣ ሰው ሁሉ። ይሄ እኔ ጳውሎስ እንደዚህ ሰው ሁሉ ሰው ሁሉ ሰው ሁሉ የሚልበት አንዱ ምክንያት እንደው የሰው ሁሉ ምጥ አድርጎ እግዚአብሔር ወልዶ የሰጠው ሐዋርያ ይመስለኛል። እማይመርጥ አይሁዳዊ ነው ግን እማይመርጥ። ያን ጊዜ የነበሩ ክርስቲያኖች የሚቸገሩበት አንዱ ነገር ከድንበራቸውና ከባህላቸውና ከሃይማኖታቸው ውጪ ኢየሱስን ለማሳየት ትግል የነበረባቸው ነበሩ። በጣም ትግል የነበረባቸው ወንጌልን ኦልሞስት የራሳቸው ብቻ ያረጉ፣ የአይሁድ ብቻ ያረጉ። መጀመሪያ ላይ ኢየሩሳሌም ከተማ ላይ ሪቫይቫል ፈነዳ። ታውቃላችሁ እናንተ ሐዋርያ ሥራ ምዕራፍ 2 ላይ በበዓለ ሃምሳ ቀን መንፈስ ቅዱስ ወረደ፣ ቤተ ክርስቲያን ተመሰረተች፣ 3000 የሚያክሉ ሰዎች ዳኑ። እነሱ አስቀድሞ ነግሯቸው ነበር ኢየሱስ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ። ምክንያቱም እስራኤል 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 አበዙ ያን ሰሞን። ከሞትም ተነሳ፣ እሱ የተለየ ሰው ነው፣ እሄዳለሁ ይላል፣ እርግጥ አስደናቂ መሲህ ነው፣ ሞትን አሸንፎ ተነስቷል፣ ዳብሰው አይተውታል፣ የሞተው ተነስቷል እና ከዚህ በኋላ አስደናቂ ነገር እንደሚያደርግ እርግጠኛ ናቸው። ግን ሳምሃው የእግዚአብሔርን አሰራር ከእስራኤል ጋር ብቻ አቆራኝተው ነበር። እና ታስታውሳላችሁ ያሉትን መንግስትን ለእስራኤል ልትመልስ ነው ወይ አሉት። ለእስራኤል መንግስትን የምትመልስበት ጊዜ ደርሷል። ፖለቲካል ነበር አንደርስታንዲንጋቸው። ስሙኝ ወንድሞች እናቶች፣ ፖለቲካል ነበር አንደርስታንዲንጋቸው፣ አረዳዳቸው ፖለቲካዊ ነበር። ሮማን ገርስሶ፣ የሮማን አስተዳደር ገርስሶ እንደገና የእስራኤል ተረኛ እስራኤል እንዲያስነሳ ፖለቲካል አንደርስታንዲንግ ነበራቸው። የእግዚአብሔር መንግስት አረዳዳቸው ጂኦግራፊክና ፖለቲካል ብቻ ነበር፣ መንፈሳዊ አልነበረም። እንደ ብዙ ሰዎች እንደ ዘመኑ ሰዎች ፖለቲካዊ ጂኦግራፊያዊ ነበሩ፣ ፊዚካል ብቻ ነበሩ። እና ኢየሱስ አስተካከለ። ኖ ኖ ኖ ኖ ኖ፣ እሱ አይደለም የኔ መንግስት አለ። እሱ የእግዚአብሔር አብ ስራ ነው። ተረኛን ማስጠበቅ፣ ወደ ላይ ወደ ታች ማውጣት የእግዚአብሔር ስራ ነው። የእናንተ ስራ አንድ ብቻ ነው አለ። ምን? መንፈስ ቅዱስ በእናንተ ላይ ይወርዳል። በቅርብ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምስክሮቼ ትሆናላችሁ። የት? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ። ጌታ ይመስገን። እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ድንበር የለው። ኢየሩሳሌም፣ ይሁዳ፣ ሰማርያ፣ ምድር ዳርቻ። ሶ ኢየሩሳሌም ብቻ ነበሩ። የተሟሟቀች ቤተ ክርስቲያን ነበረች። ሪቫይቫል ነበራት። በሰው ሁሉ ዘንድ ይፈሩ ነበር። ሰምታችሁ እንደሆነ አንብባችሁ እንደሆነ ሰው ሁሉ ያከብራቸው ነበር። ሞገስ ነበራቸው። ሰው ይጨመር ነበር። በብዙ ሺህ ይድን ነበር።
ፈውስና ታምራት ነበር። ትንሽ ከኢየሩሳሌም ወጣ ብለው ሰማርያ እስከ ምዕራፍ 8 ድረስ ሐዋርያ ሥራ ምዕራፍ 8 ድረስ ትንሽ ወደ ሰማርያ ወጥቶ በፊልጶስ አማካኝነት ወንጌል ትንሽ ለመስፋፋት ሞክሯል። ከኢየሩሳሌም ውጪ ወደ ሰማርያ በመጠኑም ቢሆን እግዚአብሔር ከኢትዮጵያ የወሰደው ጃንደረባም ቢሆን አህዛብ ትንሽ መነካት ጀምረዋል። ግን ሄዶ ነው የተነካው። እነርሱ ሄደው ሳይሆን እሱ መጥቶ ነው የተነካው። ኢየሩሳሌም ዙሪያ ነበሩ። እግዚአብሔር ሲበትናቸው ታውቃላችሁ፣ ወደ ሰው ሁሉ የሄዱት ተበትነው ነው። እንደው በግድ አያርግብን እግዚአብሔር። ወደን ብንሄድ ይሻለናል፣ ወዶ ዘማች ብንሆን ይሻለናል። በተነው በስደት እስጢፋኖስን ሰማዕት አድርጎ እግዚአብሔር እስጢፋኖስን ሰማዕት አድርጎ በተናቸው። የተበተኑት ሁሉ ቃሉን እየተናገሩ ዞሩ። በይሁዳ በሰማርያ ስቲል የሚተናነቃቸው ነበሩ። በጣም ብዙ ጊዜ ማነሳው ነው ጴጥሮስን ነው፣ የሚተናነቃቸው ነው። ሰው ሁሉን ለመቀበል ሰው ሁሉን በክርስቶስ ለመቀበል ክርስቶስን ወደ ሰው ሁሉ ለመውሰድ ስቲል ይተናነቃቸው ነበር። ታስታውሱት ይሆናል ጴጥሮስ ሪትሪት ላይ ሆኖ ለረፍት ኢዮጵያ አካባቢ ስምዖን የሚባል ቆዳ ሰሪ ቤቱ በባህር ዳርቻ ያለ አይ ቲንክ ዘና እያለ ሳይሆን አይቀርም ጴጥሮስ ከአገልግሎት ስለተመለሰ ዘና እያለ እግዚአብሔር ረበሸው። አንዳንድ ጊዜ እግዚአብሔር ሲረብሽ በጣም ጥሩ ነው። ዘና ብሎ እያለ እግዚአብሔር ረበሸው። የእውነት እግዚአብሔር ረበሸው። የማይሆን ነገር አሳየው እግዚአብሔር። በትሪ አምጥቶ ማለት ነው እንስሳትን የረከሱ የሚሏቸውን እንስሳትን አምጥቶ እግዚአብሔር ጴጥሮስ አለው ሬፕታይልስ በደረታቸው የሚሳቡ ይላል መጽሐፍ ቅዱስ። በጣም ግራውስ በሆነ መንገድ ሲገልጠው በደረታቸው የሚሳቡ ሬፕታይልስ ማለት አህዛብን ሬፕታይልስ ነበር የሚሏቸው በዛን ጊዜ። እኔ በደረታቸው እንደሚሳቡ እንስሳት ነበር የሚቆጥራቸው። ጴጥሮስና እግዚአብሔር እኮ ተግባብተዋል። በኋላም ስታዩት ማንንም እርኩስ እንዳለን እግዚአብሔር አሳየኝ ያለው ያውቃል እኮ ተግባብተዋል። ራዩ ገብቶታል እና አመጣና እግዚአብሔር በደረቱ የሚሳብ እርኩስ የሚለውን እንስሳት ሰበሰበና በል ጴጥሮስ አለው እሺ በቃ ይህንን ሁሉ እያረድክ ብላ አለው ምን አርደ ብላ አለው። አንዳንድ ትርጓሜዎች አርደ ሰዋ ሁሉ የሚል ትርጉም አለ። ረድ ተቀበል አለው እነኝን ሁሉ እንስሳት ረድና ብላ አለው። ታስታውሱ ይሆናል በጣም ብዙ ጊዜ ተናግሬዋለሁ እኔ ጌታ ሆይ አይሆንም ነው የመጀመሪያ መልሱ። አይደረግ ብላ እነኝን እንስሳት አይደረግ ብላ የሚለው እኮ አሕዛብን ነው። ብላ አይደረግ ጌታ ሆይ አላረገውም። ለምን አስጸያፊ ነገር እንደዚህ ያለ ነገር በልቼ አላውቅም። እግዚአብሔር በዚያን ጊዜ ደግሞ በደረቱ የሚሳብ አንድ ቤተሰብ ያዘጋጅ ነበር። እግዚአብሔር የደረሰላቸው አሕዛብ የቆርኔሌዎስ ቤተሰብ ያንን ቤተሰብም ያዘጋጃል፣ ጴጥሮስንም ያዘጋጃል እግዚአብሔር። ሳማው እግዚአብሔር እኔ በጣም ሐዋርያ ሥራ ምዕራፍ 10 ሳነብ እግዚአብሔር እኮ አይታዘንለትም። የእውነት አይታዘንለትም። ግን እግዚአብሔር ሳማው ያሳዝነኛል። እዚያም ሄዶ ይህንን ሰውዬ ያዘጋጀዋል ቆርኔሌዎስን። በጸሎቱ ጊዜ ተገለጠና ቆርኔሌዎስ ያ ጸሎት ተሰምቷል አለ። ጸሎት ተሰምቷል፣ የምታደርገው ምጻት ተሰምቶልሃል አለ። ዋ የእግዚአብሔር መልአክ ገባና አናገረው። እግዚአብሔር ሰምቶሃል፣ እግዚአብሔር ካንተ ጋር ነው አለ። እሺ ምን ላድርግ ሲለው፣ በል አሁን መልእክተኞችን ላክና እዚህ ኢትዮጵያ አካባቢ ስምዖን የሚባል ሰው አለ፣ እሱን አስጠራውና ይነግርሃል አለ። እዚህም አዘጋጅቶታል፣ እግዚአብሔር ከአንተ ጋር ነው፣ ሰባኪ ይመጣል ብሎ ሰባኪውን ደግሞ እዚህ ጋር ይቀሰቅሳል። እግዚአብሔር በል ሂድ እያለ በኋላ አልበላም አለ፣ እምቢ አለ። በነገራችን ላይ በጣም ትልቅ መጽሐፍ ቅዱስ ተማሪዎች በጣም የሚከራከሩበት ሳይሆን ለመመራመር የሚሞክሩት አንድ ነገር አለ። እንዲያው ጴጥሮስ እነኛን እንስሳት በራእዩ ግጥም አድርጎ በልቷቸው ቢሆን ምን ይሆን ነበር የሚል ማለት አላውቅም። እኔ የማውቀው አንድ ነገር ነው። ምዕራፍ 10 ላይ አልበላም ብሎ የሚያስቸግር ሰውዬ እንደሚመጣ አውቆ እግዚአብሔር ምዕራፍ 9 ላይ ግጥም አድርጎ የሚበላ ሰውዬ አዘጋጅቶ ነበር። ስሙ ጳውሎስ ይባላል። ይሄ ሰው ሁሉ ምን ችግር ግጥም አድርጎ የሚበላ ወንድሞች እናቶች፣ ብንሄድ ይሻለናል። ባንሄድ የሚሄድ ሰው እግዚአብሔር ያስነሳ። ይህ ነው ለኢትዮጵያ ቸርች መልእክት። የአካባቢያችን አገሮች በሙሉ ያልተደረሱባት ምድር ነው የምንኖረው። እየተሟሟቅን የመኖር አማራጭ አለን። ቁጭ ብለን ልንኖር እንችላለን። በራሳችን ዘር፣ በራሳችን ቋንቋ፣ ከራሳችን ጎሳ ሳንወጣ
ጎሳ ለጎሳ ዝም ብለን እየተካከክን ለመኖር እንችላለን። አጭር ጊዜ ነው ግን ወንድሞቼ ናቶቼ፣ እኛ ባንሄድ የሚሄድ ሰው ያስነሳል እግዚአብሔር። እኛ ባንበላ የሚበሉትን ያስነሳል ወደፊት እግዚአብሔር። እየሄዱ ወንጌል የሚሰብኩትን እግዚአብሔር ያስነሳል። ራሱን ያለ ምልክት አይተውማ፣ ያለ ምስክር አይተውም እግዚአብሔር። ራሱ አልበላም እያለ መከራ ሲበላ ማለት ነው። እንደምንም ብሎ ነው የወሰደው። ትዝ ይላችሁ ነው እንደምንም ብሎ እየገፋ እኔ ነው ይላኳቸው። እሺ ብለህ ተቀበል፣ አብረሃቸው ሂድ ምናምን እያለ ከገባም በኋላ ትዝ ይላችኋል፣ ጠዋት አንስቶ ነበር ቄስ ሰግዶ ነው የተቀበለው ቆርኔሌስ እና ቤተሰቡ። ምን ላድርግላችሁ እያለ እሱ እስከ መጨረሻ ድረስ እየተግደረደረ ማለት ነው። ምን ላድርግላችሁ፣ ምን ልስራላችሁ፣ አረኛ ምናምን እያለ ራሳቸው ሄዳችሁ ተመልከቱት። ሐዋርያት ሥራ ምዕራፍ 10 ሚሊዮን ጊዜ ሰብክ ያለው ነው። እዚህ ላይ እንዲህ እኔ ሄዶ በጣም የሚገርመኝ ሂድና ወንጌል ስበክ ተብሎ ተልኮ እንደገባ ራሱ አጀማመሩ በጣም ተግደርዳሪ ነው። እንደኔ አይነት ሰው ብሎ ነው የጀመረው። እንደኔ አይነት ሰው ካላችሁ አለቀላችሁ። እኛ ምንድን ነው ጴጥሮስ ምን ደግሞ እንደኔ አይነት ሰው እንደኔ አይነት ሰው እሺ፣ እንደናንተ አይነት ሰው ቤት ውስጥ አይገባም ብሎ በቃ እንደ ውለታ እንዲቆጥሩለት ማለት ነው። ትቀልዳለህ? እንደኔ አይነት ሰው አለው፣ እንደናንተ አይነት ሰው አለው። ቤተ ክርስቲያን ሰው ሁሉ ነው ኦዲየንሷ። ወንጌል ሰው ድንበር የለውም። ጴጥሮስ መማር ያለበት እንደኔ አይነት ሰው እናንተ ጋር አይመጣም ነበር። እሺ ምን ላድርግ ግን? እግዚአብሔር ራእዩ ገብቶታል ለካ። ትላንትና እግዚአብሔር ማንንም ሰው እርኩስ እንዳልል ስለ እንስሳት እንዳልሆነ ገብቶታል። ማንንም ሰው እርኩስ እንዳልል ትላንትና እግዚአብሔር ስለተናገረ ነው የመጣሁት። እሺ ከዛ ቀጥሎ ምን እንዳለ ታውቃላችሁ? እና ምን እንዳደረግላችሁ ነው ያስጠራችሁ? ጴጥሮስ ምን ሊያደርግ ይችላል? ሌላ ከወንጌል ውጭ ምን ታሪክ አለው? ጴጥሮስ እና ካልከው ሊሰብክ ነው። ሌላ ምን ሙያ አለው? አሳ ነበር ድሮ ትቶታል። ምን ላድርግ? እንትን እኮ ነው አልበላም እኮ ነው አልበላም። የቆርኔሌዎስ ምስክርነት ውስጥ በጣም ደስ የሚለኝ ወንድሜ ትላንትና በዘጠኝ ሰዓት መልአክ ገብቶ ነበር እዚህ ያለው። በጣም ማፈር አለበት ጴጥሮስ። እኔ እኮ እዚህ መግባት አልነበረብኝም ሲል፣ በነገራችን ላይ የእግዚአብሔር መልአክ ገብቶ ነበር አሉ። እግዚአብሔር ያሰበው ምን? እግዚአብሔር ያሰበው ቤት አንተ ባትገባ እግዚአብሔር ኦልሬዲ ገብቷል። በመልአኩ አማካኝነት እግዚአብሔር ገብቷል። ያስጠራውህ እግዚአብሔር ጠቁሞኝ ነው አለው። አይሁድ የተለያዩ ጥቅሶችን የብሉይ ኪዳን መዝሙራትን በመጥቀስ መላእክት የእኛ ብቻ ናቸው ብለው ነበር የሚያምኑት። ለካ እግዚአብሔር ድንበር ጥሶ ሄዷል። መላእክት የእኛ ብቻ ናቸው ሲሉ ይሄ አሕዛብ ያልተገረዘ በደረታቸው የሚሳቡ እንደ እንስሳ የሚቆጥሯቸው ሰዎች ቤት ለካ እግዚአብሔር ገብቶ አናግሯቸዋል። መልአክ ገብቷል ገብቷል እዚህ እና አሁን እኛ ያለነው እግዚአብሔር የሚሰጥህን መልእክት ለመስማት ነው። በአንተ የሚያመጣውን መልእክት ለመስማት እኔና ቤተሰብ ተሰናድተናል። ተናገረ፣ ሰበከ። ሲጀምር ኢየሱስን ሰበከ። ምንም ጊዜ የለንም። ሲጀምር ኢየሱስን ሰበከ። መሀል ላይ እኛና እናንተ አብዝቶ ነበር። አይታችሁት እንደሆነ እኛ እናንተ፣ እንደኔ አይነት ሰው እንደናንተ፣ መሀል ላይ ስብከቱ ላይ እንደኔ እንደናንተ ምናም እያለ ማለት ነው። እና ምን እያለ ይናገራል? ከእርሱ ጋር ያው ታውቃላችሁ እናንተ እንግዲህ፣ ከእርሱ ጋር የበላን የጠጣን እኛ ነን እያለ የበላን የጠጣን እኛ ነን። ከማንም ሰው ጋር አብሮ አልበላም። ለምሳሌ ከእኛ ጋር ነው። ከሙታን ከተነሳም በኋላ ይላል ታውቃለህ። ምን አገባው እሱ ዝም ብሎ አይሰብክም ወይ? ከሙታን ከተነሳ በኋላ ይላል። ከሙታን ከተነሳም በኋላ ለአሕዛብ ሁሉ አልታየም እያለ ይነግራቸዋል። ያውቃሉ እኮ ለምንድን የሚያንገላታችሁ? ከሙታን ከተነሳ በኋላ ለአሕዛብ ሁሉ አልታየም። እሺ አስቀድመን ለተመረጥን ለእኛ ይላቸዋል። ኧረ ቀስ ብለህ ትነግራቸዋለህ ዶክትሪን። አሁን ዝም ብለህ ኢየሱስን ብትነግራቸው ይሻላል። አስቀድመን ለተመረጥን እኛ ጋር ነው ቁጭ ብሎ እራት የበላው ምናምን ሲል፣ እኔ እግዚአብሔር ብዙ ደስ እንዳላለው የሚገባኝ ስብከቱ እኛን እንደዛ ያደረገን እንደሆነ ጉድ እንሆናለን። ግን ደስ ስላላለው እግዚአብሔር ስብከቱን አቋረጠው። እኛ እናንተ የታየው ከእኛ ጋር ነው የበላነው እኛ ነን እያለ ሲቀጥል፣ ዝም ብሎ ላለመቀበል እኮ ነው ሰዎቹ። ሰዎች እኮ አምነው ጨርሰዋል፣ በስለዋል እኮ። ግን የነሱ አይደለም፣ የነሱ ወገን አይደሉ። የነሱ ወገን ስላይደሉ አቅለሽልሾታል። ኢየሱስ ተቀብሏቸዋል። የፈለገ ቢያቅለሸልሸን በጊዜ ቢወጣልን ይሻለናል። ኢየሱስ የተቀበለ ሁሉ የኛ ነው። ኢየሱስ የተቀበለ ሁሉ ዘመዴ ነው፣ ወንድሜ ነው፣ እህቴ ነው። ኢየሱስ ተቀብሏቸዋል። እና እንደዛ እያለ ሲናገር ጴጥሮስ ገና ይህንን ሲናገር ሳለ ይላል፣ ገና ሳይጨርስ አንዳንድ ሰባኪዎች ይህንን እንደ ፖዘቲቭ ይሰብኩታል። ጴጥሮስ ሲናገር መንፈስ ቅዱስ ወረደ እያሉ ለምን መሰለ ይህን ወንድም
በቃ አልወደደውም እግዚአብሔር። ቢቀጥል ኖሮ ሰውየው ሌላ ያወራል። ቢያስቀጥለው ኖሮ እግዚአብሔር ኖ አይሆንም አለ። ኖ አለና መንፈስ ቅዱስ በጴጥሮስ ላይ አይደለም የወረደው፣ መንፈስ ቅዱስ በሰሚዎቹ ላይ ነው የወረደው። ይሄ እኮ ምልክት ነው። መንፈስ ቅዱስ ወረደና ልክ ሐዋርያት ሥራ ምዕራፍ 2 ላይ እሱ እንደተናገረው አይነት ልሳን መናገር ጀመሩ ማለት ታ በቃ ትጥቁን ፈታው እግዚአብሔር። እዴ እንደኛ አለ ታትሴ ሰው ሁሉ እንደኛ እንደ ሐዋርያ ሥራ ምዕራፍ 2 እንደኛ እግዚአብሔር ለካ ለሰው ልጅ አያደላም፣ እግዚአብሔር ለካ በሰው ፊት አያደላም፣ ለካ እንደኛ ተቀብሏቸዋል አለና እያነሳ እያንዳንዱን አጠመቃቸው። እንደኛ አንስቶ ያጠመቃቸው እግዚአብሔር እንደተቀበላቸው ካየ በኋላ ሲያይ መንፈስ ቅዱስ ሲወርድ ልክ እነሱን እንደተቀበለ እግዚአብሔር ተቀብሏቸዋል። በመንፈስ ቅዱስ የሞላቸውን ማን ሊቃወም ይችላል? እግዚአብሔር መንፈሱን ያወረደባቸውን ማን ሊቃወም ይችላል? እኛና እናንተ የለም። እስከ መጨረሻ እስከ ምዕራፍ 11 ድረስ መከራ የሚበላ ሰው ነበር። እርግጥ ትንሽ ተለውጧል ጴጥሮስ፣ ትንሽ ታውቃላችሁ። ሀይቲን ራሱ የኢየሩሳሌም ጉባኤ ሐዋርያት ሥራ ምዕራፍ 15 ላይ በአህዛብ ጉዳይ የተጠራ የቤተ ክርስቲያን ጉባኤ ላይ ጴጥሮስ ተከራካሪ ነበር ለአህዛብ። እኔ አይቻለሁ እያለ እግዚአብሔር ሲቀበላቸው አይቻለሁ። ግን ስቲል ነበረችው፣ እርሾ ነበረው። ጳውሎስም ያጋልጠዋል በገላትያ መጽሐፍ ላይ። አህዛብ ሲኖሩ ሌላ፣ ብቻችንን ስንሆን ሌላ እያለ ግብዝ ነው ጴጥሮስ እያለ ገሰጽኩት ኬፋን ይላል። ስቲል ትግል ነበረው። ስቲል የዘር ነገር ትግል ነበረው። የባህል ነገር ትግል ነበረው። እግዚአብሔር አስነሳዋ ይህንን ሰውዬ ጳውሎስ የተባለ አስነሳውና የማይመርጥ ተሰሎንቄ እያለ አቴና እያለ የገላትያ መንደሮች ሁሉ እየገባ በእያንዳንዱ መንደር እየገባ ግጥም አድርጎ በላቸው። እኛ ሁሉ ዛሬ የደረሰን ወንጌል የደረሰን እንደዚህ አይነት ጨካኝ ሰዎች ስለተነሱ ነው። ከድንበር ያለፉ፣ ከቋንቋ ያለፉ፣ ከባህል ያለፉ፣ ከቤተሰብ ያለፉ፣ ከቋንቋ ያለፉ ሰዎችን እግዚአብሔር ስላስነሳ ነው። ሰው ሁሉ ነው መስካችን። ሰው ሁሉ ያለምንም መምረጥ ሰው ሁሉ ነው የቤተ ክርስቲያን የአገልግሎት መስክ። እግዚአብሔር የተመሰገነ ይሁን። ሰው ሁሉ ድንበር የት ነው ጳውሎስ? ሰው ሁሉ ሰዎችን ሁሉ እየገሰጽን፣ ሰዎችን ሁሉ እያስተማርን፣ ሰዎችን ሁሉ ፍጹማን እንዲሆኑ እናደርጋለን። ይሄ ነው የጳውሎስ መልእክት። ናው ይህን ከጨረስን ዋናውን ሐሳብ ትንሽ ላንሳላችሁ፣ ዋናውን ሐሳብ ላንሳላችሁ። ከዘር ከቋንቋ መውጣት አለብን፣ መድረስ አለብን። ግን ዋናው ሐሳብ የሚያደርጋቸውን አክቲቪቲዎች ተመልከቱ፣ የሚሰራቸውን ነገሮች። ሰዎችን ሁሉ እንገስጻለን ይላል። ሰዎችን ሁሉ እንገስጻለን፣ ሰዎችን ሁሉ በጥበብ ሁሉ እናስተምራለን ይላል። አግኝታችሁት እንደሆነ ቁጥር 28 ላይ ሰውን ሁሉ እንገስጻለን፣ ሰውን ሁሉ እናስተምራለን፣ በጥበብ እናስተምራለን፣ እንገስጻለን። ይህንን ሁሉ የምናደርገው ግን የምንገስጸው የምናስተምረው ለአንድ ዓላማ ነው። ወገኖች ስሙኝ፣ ለአንድ ዓላማ ነው። እየገሰጽን በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። አለቀ። የምንሰብከው እርሱ ነው፣ ኢየሱስ ክርስቶስ። ስብከትህ ማን ነው? ኢየሱስ ክርስቶስ። የአገልግሎት ትኩረት ማን ነው? ኢየሱስ ክርስቶስ። ጸጋን እንዴት ነው የምናስተዳድረው? ኢየሱስ ክርስቶስን በመግለጥ ስብከታችን ኢየሱስ ክርስቶስ። ስንገስጽ ኢየሱስ ክርስቶስ፣ ስንዘምር ኢየሱስ ክርስቶስ ብቻ። የምንሰብከው ለሰው ሁሉ የምንሰብከው ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። ጸጋን እንዴት እናስተዳድር? ኢየሱስ ክርስቶስ ትኩረት፣ ኢየሱስ ክርስቶስ። ጸጋዬን እንዴት ላስተዳድረው? የጸጋህ ትኩረት ኢየሱስ ክርስቶስ። ጸጋዬን እንዴት ላስተዳድረው? የጸጋህ ትኩረት ኢየሱስ ክርስቶስ። አገልግሎቴ መስበክ ነው፣ ስብከትህ ኢየሱስ ክርስቶስ። አገልግሎቴ መዘመር ነው፣ መዝሙርህ ኢየሱስ ክርስቶስ። አገልግሎቴ ቤተ ክርስቲያንን መምራት ነው። ስትመራ ራስህን እንዳታሳይ የምታሳየው ኢየሱስ ክርስቶስ፣ የምትመራው ወደ ኢየሱስ ክርስቶስ። እግዚአብሔር አሁን የሚሰራው ኢየሱስ ክርስቶስ ሲገለጥ ብቻ ስለሆነ የቤተ ክርስቲያን ስብከትም መዝሙርም ጥበብም ምንም አይነት ነገር የቤተ ክርስቲያን አክቲቪቲ ኢየሱስ ክርስቶስን ልጁን ለመግለጥ እግዚአብሔር አብ የጨከነውን ማለት ነው። እግዚአብሔር አብ ሊያከብረው ጨክኗል። ጠዋት እንደሰማነው በሚጠመቅበት ጊዜ እግዚአብሔር ተናግሯል። የምወድህ ልጄ ብሎታል። ሌሎች ወንጌላውያን እንደጻፉልን ተናግሯል። እግዚአብሔር በአካባቢው ለነበሩት ሁሉ አስደናቂ ሰዎች ነበሩ። በዚያን ቀን ኢየሱስ ሲጠመቅ የሃይማኖት ሰዎች ነበሩ በአካባቢው ኢየሱስ ሲጠመቅ። እግዚአብሔር ግን ተናግሯል። ምን ብሎ? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። አለቀ።
እግዚአብሔር አብ መስክርነት ሲሰጥ በርሹ ደስ የሚለኝ የሞደው ልጅ ይህ ነው እርሱ ነው። በመገለጥ ተራራ ላይም በተገለጠ ጊዜ በተለየ የመጻቱ ክብር በተገለጠ ጊዜ ጌታ ኢየሱስ በተገለጠ ጊዜ በመጻቱ ክብር ባጠገቡ ኤልያስና ሙሴ ነበሩ። እግዚአብሔር የሰጠው ምስክርነት አንድ ነው። ደቀ መዛሙርት ነበሩ፣ የሃይማኖት ሰዎች ነበሩ፣ ሙሴና ኤልያስ ነበሩ። እግዚአብሔር ከሰማይ የተናገረው አንድ ነው። በርሱ ደስ የሚለኝ የምወደው ልጅ ይሄ ነው። የእግዚአብሔር አብ የልቡ ሐሳብ ምንድን ነው? ልጁ ኢየሱስ ሲገለጥ ማየት፣ ክርስቶስ ኢየሱስ ሲገለጥ ማየት ነው። የምንሰብከው እርሱን ነው። የቤተ ክርስቲያን የአገልግሎት ትኩረት ኢየሱስ ክርስቶስ ብቻ ነው። ራሳችንን አንሰብክም ይላል ጳውሎስ ሁለተኛ ቆሮንቶስ ላይ። ኢየሱስ ክርስቶስ እርሱም እንደተሰቀለ ነው እንጂ ራሳችንን አንሰብክም፣ ራሳችንን አንገልጥም፣ ራሳችንን አናሳይም። የስብከታችን ትኩረት ኢየሱስ ክርስቶስ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጀምሮ እግዚአብሔር የሚሰራበት መንገድ ይሄን ጊዜ ቢኖራችሁ ብታዩት በጣም ጥሩ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጀምሮ እግዚአብሔር የእውነት የሚሰራው ልጁ ኢየሱስ ክርስቶስ ሲገለጥ ብቻ ነው። የእውነት ልጁ ኢየሱስ ሲገለጥ የመስቀሉ ቃል ይላል ጳውሎስ፣ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። መስቀሉ ነው የእኛ ኃይል። እግዚአብሔር የሚሰራው መስቀሉ ሲገለጥ ነው። እግዚአብሔር የሚሰራው የእግዚአብሔር ኃይል የሚገለጠው የማዳን ኃይሉ የሚገለጠው የፈውስ ኃይሉ የሚገለጠው መስቀሉ ሲገለጥ ነው፣ ኢየሱስ ሲገለጥ ነው። እና የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን የእግዚአብሔር ኃይል ነው ይላል። ከዛ አይታችሁት እንደሆነ ሰዎች ኢየሱስ ክርስቶስና መስቀሉ ሲገለጥ ላይፈልጉ ይችላሉ፣ ላይፈልጉ ይችላሉ። ሰው ላይፈልገው ይችላል። ሰው ምን ይፈልጋል እያለች ቸርች ከኖረች የኪሳራዋ ዘመን ደረሰ ማለት ነው። ሰው ምን ይፈልጋል? ሰው ምን ይፈልጋል? በዚህ ዘመን ሰምታችሁ ይሆናል። በአሜሪካን ሀገር ነው የጀመረው። ሲጀምር አሁን መላ ዓለሙን እያጥለቀለቀ ያለ አንድ የአገልግሎት ፊሎሶፊ የአገልግሎት ፍልስፍና ሲከር ሴንሲቲቭ ቸርችስ የሚባሉ ናቸው። ይቅርታ ስለ እንግሊዝኛው ሲከር ሴንሲቲቭ ቸርች፣ ሲከር ሴንሲቲቭ ቸርችስ ይባላሉ። ሲከር ሴንሲቲቭ ማለት የህዝብ ፍላጎት፣ ለህዝብ ፍላጎት ትኩረት የሚሰጡ ቤተ ክርስቲያኖች ማለት ነው። ሚኒስትሪ ምን መምሰል አለበት? አገልግሎት ምን መምሰል አለበት? የህዝብን ፍላጎት ማቅረብ፣ የህዝብን ፍላጎት ማቅረብ፣ ህዝብ የሚፈልገውን ማቅረብ። ይኖ ህዝብ የሚፈልገው አይነት አዘማመር፣ ህዝብ የሚፈልገው የስብከት አይነት፣ ህዝብ የሚፈልገው የሚኒስትሪ አፕሮች። ህዝብ የማይፈልገው ስብከት አይገባም። ህዝብ የሚፈልገው ብቻ፣ ህዝብ የሚፈልገው ብቻ። ህዝብ ምን ይፈልጋል ነው የህዝብ ፍላጎት ማቅረብ ማለት ነው። አንደኛ ቆሮንቶስ ምዕራፍ 1 ላይ ጳውሎስ የሚነግረን ኢየሱስ ክርስቶስን በእውነት የተሰቀለውን ኢየሱስ ክርስቶስን ዓለም አይፈልገውም፣ አይፈልገውም። ሲከር ሴንሲቲቭ እንሁን ከተባለ ሲከርስ አይፈልጉትም። ኢየሱስ አይፈለግም። በዓለም ላይ የማይፈለግ አጀንዳ ማለት ኢየሱስ ክርስቶስ ነው። አይፈለግም። የተሰቀለው ኢየሱስ አይፈለግም። ሕይወት ለዋጩ ኢየሱስ አይፈለግም። እውነተኛው የእግዚአብሔር ልጅ ኢየሱስ ክርስቶስ ዓለም አይፈልገውም። መቼም ቢሆን አይሁድ ምልክትን ይለምናሉ ይላል ጳውሎስ። ኢየሱስንም ያስቸገሩት ምልክት አሳየን፣ ምልክት አሳየን፣ ምልክት አሳየን ነው። መቼም ቢሆን አይሁድ ምልክትን ይፈልጋሉ። አይሁድ ምን አይነት ነገር ነው የሚፈልጉት? ምልክት እንድናሳያቸው። የግሪክ ሰዎች ደግሞ ጥበብን ይሻሉ ይላል፣ እንድንፈላሰፍላቸው። ዓለም የሚፈልገው ፍልስፍና ነው። ዓለም የሚፈልገው ጥበብ ነው። ዓለም የሚፈልገው ምልክት ነው። እኛ ግን ጨክነናል ይላል ጳውሎስ። ባይፈለግም እኛ ግን የተሰቀለውን ክርስቶስን እንሰብካለን። ዓለም አይፈልገውም። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እግዚአብሔር የሚሰራበት ኃይሉ የተሰቀለው ኢየሱስ ስለሆነ ወገኖች፣ በሕይወታችንም፣ በአገልግሎታችንም፣ በስብከታችንም፣ በመዝሙራችንም ኢየሱስ ክርስቶስን መግለጥ ነው ጸጋን ማስተዳደር ማለት። ኦ ማይ ጸጋ ለምን ተሰጠ? ኢየሱስ እንዲገለጥ። ወገኖች ስሙ፣ ጸጋ ለምን ተሰጠ? ኢየሱስ እንዲገለጥ። ጌታ ኢየሱስ ራሱ ሲናገር ያ የእውነት መንፈስ በመጣ ጊዜ እኔን ያከብረኛ፣ እኔን ያከብረኛ። መንፈስ ቅዱስ ለምን መጣ? ሰው ለማክበር? አይ ኢየሱስን ለማክበር። ያ የእውነት መንፈስ በመጣ ጊዜ እኔን ያከብረኛ። የጸጋ ስጦታዎችን ትምህርት ሲጀምር ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ጀምሮ የጀመረው በዚህ ነው። ምንም ትርጉም ለማይገባቸው ለአሕዛብ አማልክት እየሄዳችሁ ነበር የምትሰውት። አሁን ግን መንፈስ ቅዱስ ሲመጣ ዋና ዓላማው ኢየሱስ እርሱ ክርስቶስ መሆኑን ማሳየት ነው። ኢየሱስ ክርስቶስ መሆኑን ማሳየት።
እግዚአብሔር በመካከላችን መኖር ማሳየት ነው። መንፈስ ቅዱስ ለምን ተሰጠ? ኢየሱስ እንዲታይ። ጸጋ ስጦታ ለምን ተሰጠን? ኢየሱስ እንዲታይ። ኢየሱስ እንዲታይ በሕይወታችንም ኢየሱስ ክርስቶስ እንዲታይ፣ በአገልግሎታችን ኢየሱስ እንዲታይ፣ በስብከት ዝማሬዎቻችን፣ በጥበባችን፣ በተግሳጻችን፣ በትምህርታችን ኢየሱስ እንዲታይ። ጸጋዬን እንዴት ላስተዳድረው? እስከ መጨረሻ ክርስቶስን ለማሳየት በመጨከን፣ እስከ መጨረሻ ኢየሱስን ለማሳየት በመጨከን። ጌታ ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 5 ላይ መጻሕፍትን ከሰበከን ይሄ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ኢየሱስ ራሱ ሲናገር እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና አለ፣ እነርሱን ትመረምራላችሁ አለ። የእውነት ግን መጽሐፍን ከመረመራችሁ መጽሐፍት በሙሉ እነርሱ ስለ እኔ የሚመሰክሩ ናቸው አለ። መጽሐፍት የሚለው የዚያን ጊዜ ብሉይ ኪዳንን ነው። መጽሐፍት አንስተን ከመረመርን ስለ ማን ነው የሚናገረው? ስለ ኢየሱስ። ብሉይ ኪዳን ስለ ማን ነው? ስለ ኢየሱስ። አዲስ ኪዳን ስለ ማን ነው? ስለ ኢየሱስ። ሰባኪዎች፣ ወንድሞች፣ እናቶች ስሙኝ፣ የምናነሳቸው መልእክቶች ኢየሱስ ክርስቶስን ካላሳዩ ቁጭ ብለን መመርመር አለብን ስብከታችን። አይ ብሉይ ኪዳን እኮ ነው የሰበኩት፣ የት አለ ኢየሱስ? እያንዳንዱ ገጽ ላይ ያለው ኢየሱስ ነው። ጊዜ ስላላጠፋን ነው እንጂ ዘፍጥረት ላይ ኢየሱስ፣ ዘጸአት ኢየሱስ። እንዴ ጳውሎስ ራሱ ይናገር የለም ወይ? እየተከተለ ያጠጣቸው አለት ኢየሱስ ነው ይላል በብሉይ። ቁጭ ብለን እኮ ጊዜ ማጥፋት አለብን። ይከተላቸው ከነበረ አለት ጠጥተዋልና አለቱም ክርስቶስ ነበረ ይላል። እስራኤል ውሃ ሲጠማው የጠጣው ከየት ነው? ከክርስቶስ። የጠጣው ማንን ነው? ኢየሱስን። ወርዶ የበላው መብል ምንድን ነው? ኢየሱስ ክርስቶስን። ከዚያ ከመንፈሳዊ መብል አብልቷቸዋል ይላል። እንዴ እየተከተለ እስራኤልን የመራው ማን ነው? ኢየሱስ ነዋ። ዘፍጥረት ላይ ቅዱስ መጽሐፍ እንደሚነግረን፣ ዕብራውያን ምዕራፍ አንድም እንደሚነግረን ፍጥረተ ዓለሙን የፈጠረበት ማን ነው? ልጁ ነዋ። ዘፍጥረት ላይ ኢየሱስ የት አለ? ፍጥረት ላይ ኢየሱስ የት አለ? ዘጸአት ላይ ኢየሱስ የት አለ? ዘሌዋውያን ላይ ኢየሱስ የት አለ? የነቢያት መጽሐፍት ላይ ኢየሱስ የት አለ? መመርመር አለብን። እኛ እኮ አሁን እንኳን ከብሉይ ኪዳን ከአዲስ ኪዳን ኢየሱስን ማሳየት አቅቶናል። እግዚአብሔር አይኖቻችንን ይክፈት። የእውነት የሆነ ነገር ያስፈልገን ከሆነ የሆነ ነገር ያርገን። የሆነ ነገር አርጓቸው ኢየሱስን ያዩ አሉ። እንደ እሷን የሆነ ነገር ያርገን ካስፈለገ ዛሬ ከመውጣታችን በፊት የኤማውስ መንገደኞች ትዝ ይላችሁ እንደሆነ አጠገባቸው እየሄደ አላወቁትም። ለእሱ ራሱ ይነግሩታል። እንዲያውም እንዴት ዘመኑ ተስፋ አስቆራጭ እንደሆነ አልሰማም እንዴ? እዚህ አካባቢ አልነበርክም እንዴት? እንዴት ሰሞኑን የሆነውን እሺ፣ ያ ብርቱ ሰው ነዋ። በቃልም በስራም ብርቱ ሰው ስለነበረው ስለ ናዝሬቱ ኢየሱስ አታውቅም ያሉ አብሯቸው ስለሚሄደው ስለ ናዝሬቱ ኢየሱስ ይነግሩታል። የናዝሬቱ ኢየሱስ አጠገባቸው ሆኖ አላወቁት። ለካ ይቻላል፣ ለካ ይቻላል። እኛማ እስራኤልን ይቤዣል ብለን ተስፋ አድርገን ነበረ ምና እያሉ ይነግሩታል። እሱም ዝም እያለ ይሰማቸዋል። ኖ በደጅ ቆሜ አንኳኳለሁ ማለት ይሄ ነው። ለቸርች ነው እንደዛ የተባለው። ከዛ እግዚአብሔር ሲረዳቸው ለማዕድ ይዘውት ገቡ። አመስግኖ ማዕድ ቆርሶ ሲሰጣቸው አይናቸው ተከፈተና እሱ መሆኑን አዩት። እንደው እግዚአብሔር ያችን ማዕድ ቢያበላን በቤተ ክርስቲያን ክርስቶስ እንዲታይ፣ በቤተ ክርስቲያን እየጠራ ነው የማናቀው እየተናገር ነው የማናቀው ኢየሱስ ክርስቶስ እንዲታይ፣ መድረኩን እሱ እንዲሞላው፣ ቤቱን እሱ እንዲሞላው። እግዚአብሔር ከክርስቶስ ውጭ የማይሰራ ስለሆነ ኢየሱስ ክርስቶስን መግለጥ ላይ ያተኮረ አገልግሎት እግዚአብሔር ያርግላችሁ። የምንሰብከው እርሱን እኔ ሐዋርያ ሥራን ትንሽ ለማየት እየሞከርኩ ነው ዚስ ደይስ። እና በጣም የሚገርማችሁ ነገር ሐዋርያ ሥራን ሐዋርያ ሥራ ያደረገው የመንፈስ ቅዱስ መገኘትም ነው፣ ግን የሐዋርያቱ ጭካኔ ነው። ሐዋርያቱ ከኢየሱስ ውጪ ወሬ የላቸው። ኬት እንዳመጣነው አላቅም። እኔ እንጃ። ሟት ነገር እኮ አምጥተናል እኛ። እንትን ለሌለው እንትን ይሰጣል የሚል አላይ ማግኘት አቃተኝ ስብከት። እስቲ በእናታችሁ ካገኛችሁ ሐዋርያ ሥራ ላይ ሥራ የሌለው ሰው እኮ ጠፍቶ አይደለም። ሙሉውን ነው የሚሰጧቸው። ዋናውን ይሰጧቸዋል። ከዛ በኋላ ይመነዘራል። በስራ ይመነዘራል። በትዳር ይመነዘራል። በሳክሰስ ይመነዘራል። በሁሉ ነገር እኛ ኦሪጂናል ኢየሱስን እንስጥና እስቲ የማይከናወንለት ሰው ይኖር እንደሆነ። ጌታ ኢየሱስን አግኝተን አረ እንዴ ሰው የሆነው እውቀታችን የተቀየረው አስተሳሰባችን የተቀየረው። ቅርንጫፍ ቅርንጫፍ ሲሰጡ አላቸውም። ይሄዱና ኢየሱስን ይነግሯቸዋል። አበቃ። ሐዋርያ ሥራ ምዕራፍ ሁለት እኮ ጭቅጭቁ ሰክራችኋል አልሰከራችሁም ነው። ትዝ ይላችሁ እንደሆነ መንፈስ ቅዱስ ወረደ እና በልሳን ሲናገሩ እዛ አካባቢ የነበሩ ሰዎች ጉሽ ጠጥተዋል ሰክረዋል ነው። እንዴት አርጎ ጠምዝዞ ጴጥሮስ
ወደ ኢየሱስ እንደወሰደው ሳነብ ራሴን ታዘብኩሽ እኔ ቦን እሺ አይ አልሰከርንም እኮ ብሎ ውይይቱን ወደ ወይን ጠጅና ወደ ስካር ወስደው ነበር እየተመዘዘ እኛ ሰክረን አይደለም ሰዓታችሁን ተመልከቱ ገና ከጠዋቱ 3 ሰዓት ነው እየተመዘዘ ይሄ የሆነው በነብዩ በኢዩኤል እንደተነገረው እግዚአብሔር እንደተናገረ በስጋ ለባሽ ሁሉ ላይ ከመንፈስ ያፈሳለው እንዳለ በስጋ ለባሽ ላይ መንፈስ ቅዱስ ወርዶ ነው ጠምዘዝ መንፈስ ቅዱስ ደግሞ የወረደበት ምክንያት ምን እንደሆነ ልንገራችሁ እናንተ የሰቀላችሁትን ኢየሱስን ሎ አዝወረው ወታካለ አዝወረው እንደው መልእክት አዝዋሪ ያርጋችሁ ወደ ኢየሱስ አዝወረው ከስካር ወደ ኢየሱስ አዝወረው ከወይን ጉሽ ጠጅ ወደ ኢየሱስ አዝወረው ቀስ ያረገ አዝወረው እናንተ የሰቀላችሁትን ኢየሱስን እግዚአብሔር አስነስቶታል እኛ የዚህን ሳይው ምስክሮች ነን እሱ ከፍ ከፍ ብሎ የለቀቀው ነው እሱ ከፍ ከፍ ብሎ የለቀቀው ነው ኢየሱስ ነው ዋናው ኢየሱስ ክርስቶስን ከፍ ስላረገው ነው እግዚአብሔር የሰቀላችሁት ኢየሱስ አዳኝ መድኃኒት ሆኗል ማናይልና ምራፍ 2 ቁጥር 36 ነው እምብርት ስብከቱ the center of his message ምራፍ 2 ቁጥር 36 ላይ ሐዋርያ 10 እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስን እንዳደረገው የእስራኤል ወገን ሁሉ በርግጥ ይወቅ ይህንንም በሰሙ ጊዜ ልባቸው ተነካ አለቀ ቻው የሚለወጠ በዚህ ጊዜ ነው ይሄን በሰሙ ጊዜ ልባቸው ተነካ ጴጥሮስና ሌሎች ሐዋርያትን ጠጋ ብለው ወንድሞች ሆይ እንግዲህ ምን እናደርጋሉ ወሬው ሌላ ቢሆን እንዲህ አይሰነጠቅም የሰውን ልብ የሰነጠቀው ኢየሱስ ስለመጣ ነው አዞሮ ኢየሱስ ክርስቶስ ስላረገው ነው ነገር አዞሮ ኢየሱስ ላይ ማድረስ ያርግላችሁ የሰው ልብ የሚሰነጠቀው እውነተኛ ለውጥ የሚሆነው ሰዎች የሚለወጡት ሰዎች የሚፈወሱት ኢየሱስ ሲሰበክ መድረኩን ሲሞላው አንደበታችንን ሲሞላው መዝሙሩን ሲሞላው ሐዋርያ 10 ምዕራፍ 3 the same ሐዋርያ 10 ምዕራፍ 3 ምሱ ነው ዮሐንስና ጴጥሮስ ሽባውን ከፈወሱ በኋላ አረኛ እግዚአብሔርን በመፍራታችን አይደለም እሺ የሰቀላችሁትን ኢየሱስ እግዚአብሔር ከፍ አድርጎት ነው እሱ ነው ያንን ሰው እንደዚህ ያረጋው እሱ ነው የምንሰብከው እርሱ ነው ሐዋርያ 10 ምዕራፍ 8 ፊልጶስ ወረደ ከተማይቱ ተገለባበጠች ታውቃላችሁ እናንተ ፊልጶስ ወረደ ወደ ሰማርያ ከተማ ተገለባበጠች አጋንንት ከሰዎች ላይ ወጡ ብዙ ሰዎች በክርስቶስ አመኑ በውሃ ተጠመቁ ምን ስለሆነ ምዕራፍ 8 ቁጥር 5 ፊልጶስ ወደ ሰማርያ ከተማ ወርዶ አዝናናቸው አይለም የሚያዝናና ሌላ ነው ፊልጶስ ወደ ሰማርያ ከተማ ወርዶ ምንም ማረግ አይለም ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው እስከስተንፋሳችን መጨረሻ ክርስቶስን መለፍለፍ ያርግል ክርስቶስን ሰበከላቸው ሰዎች ዳኑ እኮ ክርስቶስን ሰበከላቸው አጋንንት ከሰዎች ላይ ወጡ እኮ ክርስቶስን ሰበከላቸው ሰዎች ተፈወሱ በመንፈስ ቅዱስ ተሞሉ ክርስቶስን ሰበከላቸው ምንጩ ክርስቶስ ነው ወገኖቼ የፈውስ ምንጭ ኢየሱስ ክርስቶስ ነው የመንፈስ ቅዱስ ኃይል ምንጭ ኢየሱስ ክርስቶስ ነው ክርስቶስን ሰበከላቸው እሺ ምዕራፍ 8 እዚያው ላይ ቁጥር 35 ወረድ ስትሉ ኢትዮጵያው ጃንደረባውን አገኘው ሰረገላው ላይ ወጣ በመንፈስ ቅዱስ ምሪት መጽሐፍ ያነበበ ነበር ኢሳይያስ 53 የሚያክለው በሸላቾቹ ፊት ዝም አለ የሚለው ያነበበ ነበር አልገባውም ነበር ምን አረገ አሁን እንዴት ሰው በአንድ ጊዜ ተነስቶ ሃይማኖተኛ ሰው ልጠመቅ እንዳልጠመቅ የሚከለክለኝ ምን ነገር አለ ብሎ እንዴት ሰው በአንድ ጊዜ እንደዚህ ኮንቪክትድ ይሆናል መድኃኒቱን ሰጥቶት ነው ሰውየው ልጠመቅ ያስባለው ምንድነው መድኃኒቱን ሰጥቶት ነው ነብዩ ስለማን ይናገራል ብሎ ጠየቀው ስለማን ነው ነብዩ ኢሳይያስ የሚናገረው ሐዋርያ 10 ምዕራፍ 5 ቁጥር 35 ላይ ፊልጶስ አፉን ከፈተ ይላል ከዚህም መጽሐፍ ከኢሳይያስ መጽሐፍ ማለት ነው ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት ኢሳይያስን ብድግ አድርጎ ኢየሱስን ሰበከለት ስለ ኢየሱስ ሰበከለት ከዚያ መጽሐፍ አንስቶ እስካሁን ድረስ ያለውን ኢየሱስን አሳየው ሰው የሚለወጠው ኢየሱስ ሲሰበክ ነው ሰዎችን ሁሉ እየገሰጽን እያስተማርን የምንሰብከው እርሱ ነው ወንጌል ኢየሱስ ነው በቃ ባጭሩ ወንድሞቼ እህቶቼ አገልጋዮች ወንጌል ኢየሱስ ሌላውን ሌላ ሰው ይስራው እኛ የተጠራነው ለወንጌል ነው ኢየሱስ ነው ወንጌል ሌላውን ሌላ ይስራው ግድ የለም ሌላውን ብንተወው የሚሰራው አለ ኢየሱስን ብንተወው ግን የሚሰብከው የለም የቤተ ክርስቲያን አሳይመንት ኢየሱስ ነው አውጁ የተባለው ኢየሱስ ነው
የኛ ስራ ክርስቶስን ማምጣት ነው። ጨርሳለሁ ግን እኔ ወንጌላትን ሳነብ በጣም ከመገረምባቸው ሰዎች መካከል አንዱ ዮሐንስ መጥምቁ ነው። ያስገርመኛል ሁሉ ጊዜ። ጨካኝ ነው እንደ ጳውሎስ እሱ። አሜን። ድካም የለውም አይደለም፣ ድካም አለው ግን ጨካኝ ነው። ራሱን ላለማሳየት የሚያደርገው ትግል በጣም ያስገርማል። አገልጋዮች ስሙኝ ወንድሞቼ፣ ራሱን ላለማሳየት የኢየሱስ ሲኒየር ነው። በእድሜም 6 ወር ይቀድመዋል፣ በአገልግሎትም ይቀድመዋል። የኢየሱስን መንገድ ለማዘጋጀት ነው የመጣው። ሰዎች ዘመዳሞች ናቸው፣ ይገናኙ ነበር። ግን ዮሐንስ ይበልጠዋል በአገልግሎት። መጀመሪያ አስቀድሞ የተነሳው ዮሐንስ ነው። በጣም ብዙ ህዝብ ይከተለው ነበር። በጣም ዮሐንስ ማለት ነው። በጣም ብዙ ህዝብ ይከተለው ነበር። በዮርዳኖስ ወንዝ አካባቢ ያጠምቅ ነበር፣ የንስሐ ጥምቀትን ይሰጥ ነበር። ትዝ ይላችሁ እንደሆነ በጣም ከመገረማቸው የተነሳ ሰዎች ይጠይቁታል፣ ማነህ አንተ እያሉ ማለት ነው። አንተ ማን? ምክንያቱም እግዚአብሔር በብሉይ ኪዳን ብዙ ተስፋ ሰጥቶ ስለነበረ ስለ መሲሁ ተስፋ ሰጥቷል፣ ስለሚመጣው ስለ ነቢዩ ኤልያስ ተስፋ ሰጥቷል። ማነህ አንተ? ኤልያስ ነህ? አይደለሁም። መሲሁ ነህ? አይደለሁም። ማነህ አንተ? እኔ ድምፅ ነኝ፣ በምድረ በዳ የሚጮህ ድምፅ ነኝ እያለ ማለት ነው። እኔ አሁን በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው በእሳት ያጠምቃችኋል፣ በመንፈስ ቅዱስ ያጠምቃችኋል እያለ ወደ ኢየሱስ ፖይንት አውት እያደረገ ኖረና ጌታችንን ካጠመቀው በኋላ ስሙኝ ወገኖች፣ ለትንሽ ጊዜ ለጥቂት ጊዜ አገልግሎታቸው ኦቨርላፕ አድርጎ ነበር፣ ጎን ለጎን ሄዶ ነበር ለጥቂት ጊዜ። ዮሐንስ የተመኘው ነው የሆነለት። ምንድን ነበር የተመኘው? እኔ እያነስኩ ኮንቲኒየስ ነው ባይ ዘ ወይ እኔ ላንስ የሚለው እኔ እያነስኩ እርሱ እየላቀ ሊመጣ ይገባዋል። ያርግልን እግዚአብሔር። እኔ እያነስኩ ይገባዋል። ኢትስ ማስት አይ ማስት ዲክሪዝ። እኔ ዲክሪዝ እያረግኩ እሱ ኢንክሪዝ ማድረግ ይገባዋል። ልክ የተመኘው ሆነለት። እሱ ዲክሪዝ እያረገ ኢየሱስ ኢንክሪዝ እያረገ እየጨመረ እየጨመረ መጣና ትንሽ ጊዜ ኦቨርላፕ አድርገው ነበር በዚህ ሂደት ውስጥ እና ዮሐንስ ሲነግረን ኢየሱስ ማንንም አላጠመቀም ነበር፣ ደቀ መዛሙርቱ ሳያጠምቁ አይቀሩም። ግን በዚህኛው በዮርዳኖስ በኩል ዮሐንስ ያጠምቃል፣ ደቀ መዛሙርት አሉት። በዚያኛው በኩል ኢየሱስና ደቀ መዛሙርቱ ደግሞ አገልግሎት ይሰጡ ነበር እና ሰው ከዮሐንስ እየጎረፈ ወደ ኢየሱስ መሄድ ጀመረ ማለት ነው። እንደ አገልግሎት ብታስቡት አንጀት ይበላል። ዮሐንስ በጣም የዮሐንሱ እየቀነሰ ሰው ወደ ኢየሱስ ይሄድ፣ ወሬ ደግሞ ወጣ። ወሬ አቀባዮች ስላሉ ወሬ ወጣ። እሱ እኮ ከዮሐንስ ይልቅ ደቀ መዝሙር ያደርጋል የሚለው ዝና ወጣ ማለት ነው። ከዚህኛው ቸርች ያኛው ይበልጣል እንደሚባለው ማለት ነው። የእሱ ቸርች እሱ ከዮሐንስ ይልቅ ደቀ መዝሙር ያደርጋል ምናምን የሚለው ወሬ ወጣ ማለት ነው። ወሬው ስለወጣ ሰው ግር እያለ ወደ ኢየሱስ መሄድ ጀመረ ማለት ነው። የዮሐንስ እያነሰ የኢየሱስ እየጨመረ መጣ እና አይ ቲንክ የዮሐንስ ደቀ መዛሙርት መሆን አለባቸው። ሄደው ነገሩት። መምህር ሆይ አለቀለ በቃሉት። እንዴት ካንተ ያ በጣም ንግግሩ ራሱ ያ አንተ በቅርብ ጊዜ ስለ እርሱ የመሰከርክለት ራሱ እንትኑ ንግግሩ እንትኑ አንተ ተነስተ ትላንት የመሰከርክለት ሰውዬ፣ እናንተ ብትሆኑ ምን እንደሚሰማቸው እንጃ። ደማችን ወደ ላይ ወደ ታች ሳይቀር እሺ። አንተ ራስህ ያስተማርከው ስንባል አረ እንደ ገና እንትን የሆነ ነገር የሚያደርግ አንተ ራስህ ያስተማርከው እና ያጠመከው ምናም ስንባል አንተ ራስህ ያጠመከው እሺ፣ አንተ ራስህ መስክረ እሺ። እንዲህ ወሬ አልሰማም? ከእሱ ይልቅ ደቀ መዝሙር ያደርጋል ተብሎ ህዝቡ ሁሉ ጠቅላላ ወደ እሱ እየጎረፈል ነው አሉት። በፊልም ቢሆን እናየው ነበር ብዬ አስባለሁ። ጽሁፍ ስለሆነ ነው እንጂ ፈገግ ሳይል አይቀርም። ለምን ቀጥሎ ንግግሩ ነው ፕሬዝ ጋድ ደስታዬ ተፈጸመ አለ። ለወሬኛ አይመችም ራሱ ምን በጣም ደስ አለኝ ዛሬ፣ በጣም ደስ አለኝ ዛሬ፣ ደስታዬ ኮምፕሊት ሆነ ሙሉ ሆነ በቃ ደስታ ያለ። እንዴት ይሄ አንደርስታንዲንጉ ነው እኔ የሚገለባብጠኝ ባሰብኩት ቁጥር። አላወቃችሁም እንዴ ነው? እሺ ሙሽራይቱ ያለችው እኮ እሱ ሙሽራው ነው አለ። ምን ሙሽሪት እኮ የሙሽራው ናት። ህዝቡን ጠቅላላ ሙሽሪት ያደረገውና
ህዝቡን ጠቅላላ ሙሽሪት ያደረገ ነው። ሙሽሪት እኮ የሚዜ አይደለችም ይላል። ራሱ ሚዜ አድርጎ ሙሽሪት እኮ የሚዜ አለ፣ አጃቢ አለ፣ እናጅባለን፣ ሚዜንን እናማሙቃለን። ሙሽሪት እኮ የእኛ አይደለችም። እሺ ሙሽሪት እኮ የሙሽራው ናት አለና፣ እንግዲያው ሙሽራውና ሙሽሪት ከተገናኙልኝ ደስታዬ ተፈጸመ። ሙሽራውና ሙሽሪት ከተገናኙልኝ ደስታዬ ተፈጸመ። እኛ ሚዜዎች ነን ወንድሞች እህቶቼ፣ እኛ አገልጋዮች ሚዜዎች ነን። እኛ ሙሽራውና ሙሽሪት እንዲገናኙ ቀስቃሾች ነን። ከመሃል መውጣት አለብን። እኔ ድሮ አንድ አስተማሪ ነበሩኝ፣ ከመሃል መውጣትህን አረጋግጥ ይላሉ። ኢየሱስን ሰብከህ ሙሽራውና ሙሽሪት ሲገናኙ ልክ እንደ ሚዜ ዳር መያዝ አለብህ። ተገናኙልኝ ብለህ ዳር መያዝ አለብህ። ዮሐንስ ልክ እንደዛ ነው። ደስታ የተፈጸመልኝ ሙሽራውና ሙሽሪት ተገናኙልኝ። ሙሽሪት የሙሽራው ናት። ወንድሞች እናቶች፣ ለማገናኘት ነው ኢየሱስ የጠራን። እኛ የተጠራነው ሁለቱን ለማገናኘት ነው። ፍቅረኛሞችን ለማገናኘት ነው። ቤተ ክርስቲያን ሰው አይድፈራ። ቤተ ክርስቲያን የሰው አትሁን። ቤተ ክርስቲያን በሰው መካከለኛ አትሁን። ሰው አይግባባት። የሰው አይደለችም። ሙሽራው የሙሽሪት ነው። ፍቅራቸውን እርስ በርሳቸው ይወጡ፣ እርስ በርሳቸው ይነጋገሩ። ሙሽሪት ሙሽራውን ከፍታ አድርገው፣ እሷ እሱን ታድንቀው፣ እርሱም እርሷን ይባርካት። እኛ በመካከል አስተናጋጆች ነን። እኛ ሚዜዎች ነን። ሲገናኙልኝ የምንደሰት መሆን አለብን። መልእክታችን ኢየሱስ ነው፣ ማገናኘት ነው። እግዚአብሔር የተመሰገነ ይሁን። ኢየሱስን አምጡ፣ ኢየሱስን አምጡ፣ ኢየሱስን ስበኩ፣ ኢየሱስን ዘምሩ፣ ኢየሱስን ጸልዩ። በቤቱ እንግዳ አይሁን። አልፎ አልፎ አይጠራ፣ አልፎ አልፎ ትዝ አይበለን። ሰው ሰው አይሽተት፣ መድረኩ ሰው ሰው አይሽተት፣ መልእክታችን ሰው ሰው አይሽተት። ኢየሱስን አምጡ፣ ኢየሱስን አምጡ። ወደ ሙሽራይቱ፣ ወደ ቤተ ክርስቲያኑ፣ ወደ መድረኩ፣ ወደ ራሱ አደባባይ፣ ወደ ራሱ ቤት እንግዳ አይሁን፣ ተጋባዥ አይሁን። ዋናው ይሁን፣ ራስ ይሁን። ኢየሱስ ሙላታችን ይሁን። ሁሉ በሁሉ የሆነ ሙላቷ የሆነው ኢየሱስ ቤቱን ይሙላት፣ ቤተ ክርስቲያኑን ይሙላት፣ አደባባዩን ይሙላ፣ ቤቱን ይሙላው። ኢየሱስ ክርስቶስ መዓዛውና ሽታው የሚሞላበት ዘመን ያርግልን እግዚአብሔር። ምናልባት እንደ ወላጆቹ መሆን ይሆንብን ይሆን? ዛሬ ወላጆቹ አንድ ጊዜ እናቱ የጌታችን እናት ማርያምና ዮሴፍ ማለት በአስራ ሁለት ዓመቱ ወደ ኢየሩሳሌም ይዘውት ሄደው ቤተ መቅደስ ቁጭ ብሎ መምህራን ያንገላታል። እሱ በአስራ ሁለት ዓመቱ በስመ አብ አይጣልባችሁ፣ ትንሽዬ ልጅ ነው። ሲያዩት የመጨረሻ እንደዚህ ያዞራቸዋል። ከዛ ፕሮግራም ጨርሰው ሲሄዱ እንዳለ መስሏቸው አስዩም አድርገው ልጃቸው ከነርሱ ጋር እንዳለ ኢየሱስ ከነርሱ ጋር ያለ መስሏቸው ስንትና ስንት ርቀት አስዩም አድርገው አሳምፕሽን ይባላል ይሄ ያለ መስሏቸው ጀስት አስዩምድ ከነርሱ ጋር እንደሆነ ከስንት ርቀት በኋላ ነው ዞር ብለው ሲያዩ የለም አጠገባቸው። ምናልባት መመለስ ይኖርብን ይሆን? እንደነሱ ምናልባት ሪስቶሬሽን ያስፈልገን ይሆን? ሪቫይቫል ያስፈልገን ይሆን? ምናልባት ጉብኝት ማለት ይሄ ይሆን? ሊስን ወንድሞቼ፣ እጎበኛችኋለሁ ይሄ ይሆን? ጉብኝት ማለት ወደ ኢየሱስ መመለስ ይሆን? ይሄ እኮ ነው ጉብኝት፣ እኮ ወደ ኢየሱስ መመለስ ነው። አይናችን ተከፍቶ ኢየሱስን ማየት ነው። አዚም ሲገፈፍ ማለት ነው። ገላትያ ላይ ቅዱስ ጳውሎስ እንደሚነግረን አይን ሲገፈፍ ማን ነው አዚም ያረገባችሁ? ኢየሱስ ክርስቶስ እርሱም እንደተሰቀለ ሆኖ ተስሎ ነበር በአይናችሁ ፊት። ማን ነው አዚም ያረገባችሁ? አዚሙ የሚገፈፍበት ዘመን ያርግልን። አዚሙ የሚነሳበት፣ ኢየሱስ የሚከብርበት፣ ወደ ቤቱ የሚመለስበት ዘመን እሱ ነው ጉብኝት። ጉብኝት ማለት ኢየሱስ ሲሰበክ፣ ጉብኝት ማለት ኢየሱስ ሲያስደንቀን፣ ጉብኝት ማለት ኢየሱስ ከፍ ከፍ ሲል ነው መንፈሱን የሚልከው፣ ከፍ ከፍ ሲል ነው ፈውሱን የሚልከው፣ ከፍ ከፍ ሲል ነው ሰዎች የሚድኑት። ኢየሱስ ከፍ የሚልበት ዘመን እግዚአብሔር ያርግል። አለቀ። እኛ ወንጌላውያን ነን፣ እኛ ወንጌላውያን ነን። በስሙ ከተጠራን አይቀር እኛ ኢቫንጀሊካልስ ነን። ኢቫንጀሊካልስ በምንድን ነው የሚታወቁት? ክራይስት ፎከስ፣ ኢየሱስ ብቻ፣ ኢየሱስ ብቻ፣ ኢየሱስ ብቻ። መላ አውሮፓን የገለባበጠ መልእክት ማርቲን ሉተር፣ ኢየሱስ ብቻ አዳኝ፣ ኢየሱስ ብቻ እምነት፣ ብቻ እርሱ፣ ብቻ ቃሉ፣ ብቻ ሪቫይቫል እና ጉብኝት። ወገኖቼ ወደማናውቀው ወደ ሆነ ቦታ መሄድ ሳይሆን ጥለነው ወደ መጣነው ወንጌልና ወደ ክርስቶስ መመለስ፣ ሩቅ መንገድ ጥለነው ከሄድን ወደ እርሱ መመለስ ነው። ጉብኝት ማለት ሰባቱ አብያተ ክርስቲያናት ናቸው ለእኔ።
እንደገና ክርስቶስ የጎበኛቸው እንደገና ኢየሱስ ራሱን ኢንትሮዲዩስ ያደረገባቸው በደጅ ቆም ያንኳኳለው ያላቸው እንደገና ወደ እነርሱ የገባባቸው እንደገና መቅረዙን የለኮሰባቸው ወደ ቤቱ ይመለስ ወደ ቤቱ ይመለስ ወደ መድረኩ ይመለስ ወደ መዝሙራችን ይመለስ ወደ አይምሮአችን ይመለስ የምንሰብከው እርሱ ነው ወገኖቼ ጨርሻለሁ እኔ እኛ በል በቃ አገልጋይ ነህ በል በቃ ደስ ያለህን ማረግ ትችላለህ ተብለን የተለቀቀን አይደለም አንዳንድ አብያተ ክርስቲያናት አሉ አሁን ደስ ያለኝን አረጋለሁ ይላል ባለራዩ ጌታው ዲተርሚን አርጎ ባለራዩ ምንድነው ዲተርሚን የሚያደርግ ደስ ያለኝን አረጋለሁ ደስ ያላችሁን አርጎ አልተባልንም ደስ ያላችሁን አስተምሮ አልተባልንም እኛ ደስ ያላችሁን አስተምሮ አልተባልንም እስቲ ሮሜ ምዕራፍ 1 ቁጥር 2 ን አንብቡ ይሄ ጳውሎስ ለእግዚአብሔር ወንጌል ተለየ ይላል ለወንጌል መለየት ማለት ይሄ ነው ወንድሞች እህቶች እለምናችኋለሁ ለወንጌል መለየት ማለት ይሄ ነው ሐዋርያ ሊሆን የተጠራው ይሄ ጳውሎስ ለእግዚአብሔር ወንጌል ተለየ ይላል ከዛ ይሄ ወንጌል ይላል ይሄ ወንጌል ይላል ኮንቴንቱን ሲናገር የፈለኩትን ማነው እየተናገሩ አይደለም ወንጌል ማለት የፈለግነውን ያወራን ወንጌል ብንለው ወንጌል አይሆንም ይሄ ወንጌል በስጋ ሲታሰብ ከዳዊት ስርና ዘር ስለሆነው ስለ ኢየሱስ መሲሁ በስጋ ከዳዊት ስለሚመዘዘው ከዳዊት ስር ስለመጣው ስለ ኢየሱስ እንደ መንፈስ ቅዱስ አሰራር ደግሞ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው አለቀ ወንጌል ምንድነው ስለ ኢየሱስ በስጋ ከዳዊት ስለመጣው ንጉሱ መሲሁ ኢየሱስ እንደ መንፈስ ቅዱስ አሰራር በሙታን መነሳቱ በተገለጠ ጊዜ የእግዚአብሔር ልጅ መሆኑ ስለተገለጠው ስለ ኢየሱስ ነው ወንጌል ስለ ኢየሱስ ነው ወንጌል ኢየሱስ ነው ወንጌላዊነት ኢየሱስ ነው ምን ሰብከው ኢየሱስ ነው ምን ዘምረው ኢየሱስ ነው ኢየሱስ ክርስቶስ ነው ኢየሱስ ክርስቶስ ኢየሱስ ክርስቶስ ኢየሱስ ክርስቶስ የቤቱ ሙላት ኢየሱስ ክርስቶስ ሁሉ በሁሉ ሆኖ ሁለንተናዋን የሚሞላው ሙሽራው ኢየሱስ ክርስቶስ ውበታችን ኢየሱስ ነው ወንድሞቼ እኛ ብቻችንን ስንታይ ሞገስ የለንም ኢየሱስ ብቻ በላያችን ላይ ሲታይ ሞገሳችን ኢየሱስ ክብራችን ኢየሱስ ምን ያረግልናል ሌላ ነገር ያለ ኢየሱስ እኔ ሰሞኑን በጣም ልቤን ያዘው መልእክት የሙሴ ጸሎት ነው ዘጸአት 33 የፈለከውን ለምን ባለው ጊዜ እግዚአብሔር በፊቴ ሞገስ አግኝታል ሲል ጌታ ክብርን አሳየኝ ነው በቃ ጠቅላላ ምራፉ ክብርን አሳየኝ ክብርን አሳየኛልውና በቃ ምን አለ አንድ ቦታ ላይ ጌታው አንተ ካልወጣ በስተቀር አብረን አንተ ካልወጣ በስተቀር እንዴው ከዚህ ስፍራ አታውጣናል ምክንያቱም እግዚአብሔር በኃጢያታቸው በጣም ከመጸየፉ የተነሳ ዳርዳር ይያለ ነበር ዳርዳር ይያለ ስላችሁ በሉ ሂዱ ወረሱ እኔ ከናንተ ጋር አልመጣም አለ እግዚአብሔር እኔ ከናንተ ጋር አልመጣም ስሙ ወገኖች ጠርሻለሁ እኔ ከናንተ ጋር አልወጣም መልአክ ልክላችኋለሁ እንዲጠብቃችሁ ሂዱና ወረሱ አለ እግዚአብሔር ወተትና ማር መታፈሰውን ምድር ሂዱና ወረሱ ህልማችሁን ሂዱና ወረሱ ማንንም እንዳይነካችሁ መልአክ ልካለው እኔ ግን አብሪያችሁ ከናንተ ጋር አልወጣም አለ እግዚአብሔር ስንቱ የዘመኑ ክርስቲያን ቢሆን ሮጦ ይሄድ ነበር ህልምህን ወረስ ብራም ቢለው እግዚአብሔር ሂድ ህልምህን ወረስ ወተትና ማር የሚያፈሰውን ህልምህን ወረሰው ስኬትን ወረስ ጤናን ወረስ አገሩን ወረስ ይሳካልህ ይከናወንልህ አሜን እኮ ነው ምንለውኛ ይሳካል ይከናወንል ግን እንዳላጠፋችሁ እኔ አብሬያችሁ አልመጣም ሙሴ አረ እግዚአብሔር ሆይ አይሆንም አንተ ከኛ ጋር ካልወጣህ በስተቀር ይቅርብ እና አንዱ የሰጠው ነገር ምንድነው አንተ ከኛ ጋር ካልሆንክማ እንደሌላው ህዝብ ሆነን ማለት አይደለም ወይ ታዲያኛ ከሌላው መለየታችን በመንድነው ሞገሳችን አንተ አይደለህም ወይ
አንተ አይደለህም ወይ የእስራኤል ክብር የእስራኤል ሞገስ? አንተ ከኛ ጋር ካልሆንክ እኮ እንደሌላው ሰው ሆነን። ወንድሞቼ ናቶቼ፣ ያለ ኢየሱስ ከበላን ከጠጣን እንደሌላው ሰው ሆነናል። ያለ ኢየሱስ መኪና ከነዳን እንደሌላው ሰው ሆነናል። ያለ ኢየሱስ ፎቅ ከደረደርን እንደሌላው ሰው ሆነናል። ያለ ኢየሱስ ትምህርት ተምረን ዲግሪ ከደረደርን እንደሌላው ሰው ሆነናል። እኛ ልዩነታችን ኢየሱስ ክርስቶስ፣ ማዕረጋችን ኢየሱስ ክርስቶስ፣ ሞገሳችን ኢየሱስ ክርስቶስ ነው። ወደ ቤቱ የሚመለስበት ዘመን ያርግልን፣ የጉብኝት ዘመን ያርግልን፣ የመጎብኘት ዘመን ያርግልን። ክርስቶስ ሁለንተናችንን የሚወርስበት ዘመን እግዚአብሔር ያርግልን። ባህላዊ ክርስቲያኖችን ከማፍራት ወጥተን ኢየሱስ ክርስቶስን የምናወርስበት ዘመን እግዚአብሔር ያርግልን። ሌላውን ሌላው ይስበከው፣ ተወው የኔ ወንድም። ፖለቲካውን ለፖለቲከኞቹ ተው፣ እነሱ ይሰብኩታል። ሌላውን ነገር ተወው የኔ ወንድም፣ ሌላው ያረገዋል። ፖለቲካውን ሌላው ያረገዋል። አክቲቪዝሙን ሌላው ያረገዋል። ልማቱንም ሌላው ያረገዋል። ሂማኒቴሪያን አሲስታንስም ሌላው ያረገዋል። ስንችል ብናረገው ጥሩ ነው፣ ግን ሌላው ያረገዋል። አንዳንድ ነገሮችን ብንተዋቸው ሌላው ያረገዋል። ኢየሱስን ብንተወው ግን ሌላው አያረገውም። ብቸኛ መገለጫው ቤቱ ናትና በቤቱ ኢየሱስ ከፍ የሚልበት ዘመን ይሁን። በቤቱ ኢየሱስ የሚውለበለብበት። ሌሎች ሰዎች ሌላ ይፈልጋሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሌሎች ሌላ ይፈልጋሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አደባባዮቻችን ኢየሱስን እንሰብካለን። በቤቱ ኢየሱስን እንሰብካለን። ይሄ ይሁንልን። እግዚአብሔር የተመሰገነ ይሁን።